በርሱ ሆነ ተከናወነ ሁሉ በርሱ ሆነ ተከናወነ ሆነ ተከናወነ ሆነ ተከናወነ ሁሉ በርሱ ሆነ ተከናወነ ሁሉ በርሱ ሆነ ተከናወነ ሆነ ተከናወነ ሆነ ተከናወነ ናቹ ባሮን የተከበራችኋቸው ሁሉ ስታሉ ሁለት በረከት ነው በመሰላችሁ የምታገኙት በረከት ራሱን የቻለ በረከት ነው ሁለት በማረጋችሁ የምታገኙት በረከት ራሱን የቻለ በረከት ነው ስለዚህ የበረከት ባለቤት የድንግል ማርያም ልጅ መድኃኒዓለም ክርስቶስ ጸጋውና በረከቱን አብዝቶ ይሰጣችሁ እጃችሁን እየዘረጋችሁ ልጅ ያደራ ይላል እንበራችሁ እግዚአብሔርን አመስግኑ Ah
የሚኖረው። እነሆ ለመስቀሉ መገኘት ትልቅ ምክንያት የሆነችው ንግሥት እሌኒ በሊቃውንቱም በመምህራኑም በደቀ መዛሙርቱም በሌሎችም ወጣቶች አንደበት ስሟ እየተጠራ ነው። እስከ ዛሬም ሕያው ሆኖ ሲጠራ ቆይቷልና እኛም ከበጎ ነገር አብዘን ብንሰራ የሚጠብቀን ግብረ መልስ ይሄው ምስጋና ስለሆነ በጎ የሰሩትን ሰዎች ስናስብ ልናመሰግናቸው እንደገና ልናሳውቃቸው ልንዘክራቸው ይገባልና ወርቃሪ ናቸው። አመስግኑ። Ah!
ክርስቲያን አስተዳዳሪ ከዚህ ቀጥሎ በአባታችን መልካም ፈቃድ ትምህርት ይሰጡናል። ወደ እሳቸው መልሳለሁ። አመሰግናለሁ። እሺ፣ በዙ በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ይሄ መዝሙር አይቆምም እንዴ? ዙሪያውን የምትዘምሩ ወገኖቻችን፣ አሁን የስብከተ ወንጌል ጊዜ ስለሆነ አባቶች ሲናገሩ የማይታዘዙ ልጆች ካሉ ከመንፈስ ቅዱስ ስላልሆነ ራስን መመርመር ያስፈልጋል። እግዚአብሔር ያክብራችሁ። መዝሙሩን ትቀጥሉበታላችሁ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ቡኪ ድኅነ ዓለም ወወልድኪ ኮነ ሰላም። ብፁዕ አባታችን አቡነ ናትናኤል የቅዱስ ሲኖዶስ አባል የምዕራብ ሸዋ የምስራቅ ወለጋና የሆሮ ጉድሩ አህጉረ ስብከት ሊቀ ጳጳስ፣ ክቡር መምህር ቆሞስ አባ ሞገስ ኃይለ ማርያም፣ ሊቃውንተ ቤተ ክርስቲያን እንደምን ሰነበታችሁ? ለዚህ ችለትና ለዚህ ሰዓት ያደረሰን እግዚአብሔር አምላካችን የተመሰገነ ይሁን። ከኔ የበለጡ ታላላቅ መምህራን አሉ። አምልተው አስፍተው የሚያስተምሩ እንግዳ ስለሆንኩ እንግዳ ማክበር እንግዳ መቀበል ባህላችን ስለሆነ አክብረው ነው መድረኩን የሰጡኝ። በተለይም ብፁዕ አባታችን አቡነ ናትናኤል ወንድሜም አባቴም ስለሆኑ በደስታ ነው የተቀበሉኝ። ከመጣሁ ገና 7 ቀኔ ነው። በአንድ ሱባኤ በእመቤቴ ደጅ በመቆሜ ደስ ብሎኛልና አመስግኑልኝ።
በኪ ድህነ ዓለም ወበወልድኪ ኮነ ሰላም። ቅዱስ ያሬድ የተናገረው የዘመረው ኃይለ ቃል ነው። መጽሐፍ ቅዱስ ንባብ ብቻ ነው። የቅዱስ ያሬድ ቀለም ትርጓሜ ነው፣ ምስጢር ነው። ቀለል ባለ አነጋገር መጽሐፍ ቅዱስ ጥሬ ምግብ ነው። የቅዱስ ያሬድ ቀለም ግን የበሰለ ምግብ ነው። ነፍስን ያጠግባል፣ ነፍስን ያለመልማል። ብኪ ድህነ ዓለም፣ በአንቺ ዓለሙ ዳነ። ወበወልድኪ ኮነ ሰላም፣ በልጅሽ ሰላም ሆነ። በነፍስና በስጋ መካከል ሰላም ሆነ፣ ጠበኞች ነበሩና። በሰውና በእግዚአብሔር መካከል ሰላም ሆነ፣ ጸበኞች ነበሩና። በሰውና በመላእክት መካከል ሰላም ሆነ፣ ጸበኞች ነበሩና። በሕዝብና በአሕዛብ መካከል ሰላም ሆነ፣ ጸበኞች ነበሩና። እዚህ ላይ እመቤታችንን ቅድስት ድንግል ማርያምን አንስቶ በአንቺ ዓለሙ ዳነ በማለቱ ለመቀበል የሚቸገሩ ሰዎች አሉ። በድንግል ማርያም ዓለሙ ዳነ የሚለው ይህ ዓለም ይገርማችኋል። በሔዋን ዓለሙ ሞተ፣ የሰው ልጅ ሞተ የሚለውን ይቀበሉና በዳግሚት ሔዋን በድንግል ማርያም ዓለሙ ዳነ የሚለውን ለመቀበል ይቸገራሉ። ቅዱሳን ግን የእመቤታችን ምስጢር ነገረ ማርያም አድሮባቸው በሚኖር በመንፈስ ቅዱስ ስለተገለጠላቸው ነው ብኪ ድህነ ዓለም፣ በአንቺ ዓለሙ ዳነ ያሏት። ቅዱስ ኤፍሬምም በውዳሴ ማርያም ድርሰቱ በሔዋን ምክንያት የተቆለፈ የገነት ደጃፍ በአንቺ ምክንያት ተከፈተልን እያለ ይናገራል። አያችሁ፣ እመቤታችንን ከሔዋን ልዩ የሚያደርጋት ይሄ ነው። ሔዋን ሞትን አመጣችብን፣ እመቤታችን ደግሞ ሕይወትን አመጣችልን። ደስ ይበላችሁ። ሔዋን የገነትን ደጃፍ ቆለፈችብን፣ እመቤታችን ደግሞ የገነትን ደጃፍ ከፈተችልን። ደስ ይበላችሁ። ቅዱስ ያሬድ ዓለሙ በአንቺ ዳነ ሲል በአንቺ ምክንያት ዓለሙ ዳነ፣ አንቺ ምክንያተ ድኅነት ነሽ፣ የመዳናችን ምክንያት ነሽ እያለ ሲያወዳድሳት ነው፣ ሲያመሰግናት ነው እመቤታችንን ቅድስት ድንግል ማርያምን። የዓለም መድኃኒት ኢየሱስ ክርስቶስ መድኃኔ ዓለም በቀራንዮ በመልዕልተ መስቀል ተሰቅሎ ሥጋውን በመቁረስ ደሙን በማፍሰስ ነፍሱንም አሳልፎ በመስጠት ዓለሙን አዳነ ብለን እናምናለን። ለመሆኑ ያንን ሥጋ ከሰማይ ይዞ ወርዷል ወይ? ያንን ደም ያንን ነፍስ ከሰማይ ይዞ ወርዷል ወይ ተብሎ ቢጠየቅ አይደለም። ስለዚህ በመስቀል ላይ ቆርሶ መድኃኒት ያደረገውን ሥጋውን
የነሳው ከመቤታችን ከቅድስት ድንግል ማርያም ነው። በመስቀል ላይ አፍስሶ መድኃኒት ያደረገልንን ደሙን የቀዳው ከመቤታችን ነው። ለሁላችን ድህነት አሳልፎ የሰጠውን ነፍሱን የነሳው ከመቤታችን ነው። ለዚህ ነው ቅዱስ ያሬድ ብኪ ድህነ ዓለም በማለት የተናገረው። አንዳንዶች የኢየሱስ ክርስቶስን ስም ጠርተው የእመቤታችንን ስም ለመጥራት ይጸየፋሉ። እንኳን የእመቤታችን ስም የእኛስ ስም ይጠራ የለም? የእኛ ኃጢአተኞቹ የእኛ የበደለኞቹ ስም ይጠራ የለም? እመቤታችን እኮ አምላክ ወልደ አምላክ ልጇ ወዳጇ ኢየሱስ ክርስቶስ እናቴ ማርያም ጡት ስጭኝ እናቴ ማርያም የሚበላውን አጉርሽኝ እያላት እኮ ነው ያደገው። ደስ አይልም ወይ ምዕመናና? ከዚህ የበለጠ ክብር ከየት ይገኛል? ቅዱስ ገብርኤልስ ያበሰራት ማርያም ማርያም እያለ አይደለም ወይ? ተፈሲ ፍስት ኦ ምልዕተ ጸጋ እግዚአብሔር ምስሌኪ፣ ምልዕተ ጸጋ ምልዕተ ክብር ሆይ በመላእክት ተልእኮ በነቢያት ትንቢት ደስ ያለሽ ደስ ይበልሽ እኮ ነው ያላት የመላእክት አለቃ ቅዱስ ገብርኤል። አያችሁ፣ እኛ ባናመሰግናት ልጇ ወዳጇ ኢየሱስ ክርስቶስ ያመሰግናታል። ብጽዕት ነሽ ይላታል፣ ንዕድ ክብርት ነሽ ይላታል። እኛ ባናመሰግናት ሊቃነ መላእክት እልፍ አእላፋት መላእክት ያመሰግኗታል። ለምን? እርሷ መልዕልተ ፍጡራን መትሕተ ፈጣሪ ናትና፣ ከፍጡራን ሁሉ በላይ ከፈጣሪ በታች ናትና። አንቺ አለ ቅዱስ ኤፍሬም ከኪሩቤል ትበልጫለሽ፣ ከሱራፌልም ትበልጫለሽ። ኪሩቤል እነማን ናቸው? ጸወርተ መንበሩ ናቸው። የእግዚአብሔርን የእሳት መንበር በጀርባቸው የሚሸከሙ ኪሩቤል ይባላሉ። አንቺ ከነዚህ ትበልጫለሽ አላት ቅዱስ ኤፍሬም። ለምን? እነዚህ የተሸከሙት መንበሩን ነው፣ እሷ ግን ራሷ መንበር ሆና እሳተ መለኮት ወልደ አምላክ ኢየሱስ ክርስቶስን በማኅፀኗ 9 ወር ከ5 ቀን ተሸክማለችና አንቺ ከኪሩቤል ትበልጫለሽ አላት። ታዲያ ዝም ትላላችሁ? ከሱራፌልም ትበልጫለሽ። ሱራፌል 24ቱ ካህናተ ሰማይ ናቸው። እነዚህ አጥንተ መንበሩ ይባላሉ፣ መንበሩን ያጥናሉ በሰማይ። እሱን አይደለም፣ ተመልከቱ። ማንን ነው የሚያጥኑት? መንበሩን ነው የሚያጥኑት። አንተን ለማጠን የበቃን አይደለንም፣ መንበርህን እናጥናለን ብለው መንበሩን ያጥናሉ። 24ቱ ካህናተ ሰማይ መንበሩን ነው ያጠኑት። ተመልከቱ። አክሊላቸውን አውርደው አንገታቸውን ዝቅ አድርገው ቅዱስ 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 እያሉ በአንድነት በሦስትነት ያመሰግናሉ። እመቤታችን ከእነዚህም ትበልጣለች። ለምን? በማይጠንተ ንጽህና አጥነዋለች ኢየሱስ ክርስቶስን፣ በማይጠንተ ድንግልና። ተመልከቱ። ንጽህናን ማይጠንት አድርጋ ቅድስናን ማይጠንት አድርጋ ድንግልናን ማይጠንት አድርጋ መንበሩን ሳይሆን መንበርማ እርሷ ናት። የአዲስ ኪዳን መንበር፣ የአዲስ ኪዳን ዙፋን እመቤታችን ቅድስት ድንግል ማርያም እና እርሱን አጠነችው። ብዙዎች ዛሬ የኢየሱስ ክርስቶስን ስም ጠርተው የእመቤታችን ለመጥረት ይጨነቃሉ፣ ጭንቅ ጭንቅ ይላቸዋል። ለምን ይመስላችኋል? ከእግዚአብሔር ስላልሆኑ። ለምን ይመስላችኋል? መንፈስ ቅዱስ ስለተለያቸው። ቅዱስ ገብርኤል እመቤታችንን ያመሰገነው ከእግዚአብሔር ተልእኮ ነው፣
እናንተ እመቤታችን የምታመሰግኑ ሁሉ የእግዚአብሔር መልእክተኞች ናችሁና እንደ ቅዱስ ገብርኤል ደስ ይበላችሁ። ቅድስት ኤልሳቤት መንፈስ ቅዱስ አድሮባት የምትኖር የልጅ ልጇ የምትሆነው ድንግል ማርያምም ብጽዕት ነሽ፣ ንዕድ ነሽ፣ ክብርት ነሽ። የጌታዬ እናት ወደ እኔ ትመጪ ዘንድ እንዴት ይገባኛል? ለልማዱ እንኳን ገረድ ወደ እመቤቷ ሄዳ ደጅ ትጠናለች እንጂ አንቺ እንዴት ወደ እኔ መጣሽ? እያለች ያመሰገነቻት መንፈስ ቅዱስ አድሮባት ስለሚኖር ነው። እናንተ ኢትዮጵያውያን መንፈስ ቅዱስ አልተለያችሁም። መንፈስ ቅዱስ ከእናንተ ጋር ነው። ምልክቱ ምንድን ነው? ማርያም ማርያም እያላችሁ ነው። እና ደስ ይላችሁ። የሁላችን መምህር የሆኑ ብፁዕ አቡነ ጎርጎሪዎስ ካል በረከታቸው ይደርብንና በአፍም በመጽሐፍም ሲያስተምሩን በታላቁ ገዳም በአመረ ብርሃን ቅዱስ ገብርኤል ገዳም ዝዋይ ምን ይሉ ነበረ? የእግዚአብሔርን የማዳን ሥራ በምንናገርበት ጊዜ ኢየሱስ ክርስቶስ አዳነኝ መድኃኒቴ ነው በምንልበት ጊዜ እመቤታችንን ቅድስት ድንግል ማርያምን ወደ ጎን መተው አይቻልም። ምክንያቱም አሉ ወልዳ ያስገኘች ናት፣ አዝላ የተሰደደች ናት። በተሰቀለበትም ዕለት ከእግረ መስቀሉ አልተለየችም። አሁንም ያለችው ወትቀውም ንግሥት በየማንከ፣ ንግሥቲቱ በቀኝ ትቆማለች ተብሎ እንደተነገረ በእግዚአብሔር ቀኝ ነው ያለችው ብሏል። ለልዑላችሁ አመስግኑ። እኔ አንድ የሚገርመኝ ነገር አለ። ከየአዳራሾቻቸው ድንግል ማርያምን አስወጥተዋል እነዚህ መናፍቃን። መቼም ይጸድቃሉ አይጸድቁም የሚለው ምጽድቅ ውስጥ አልገባም። እንዲያው ጸድቀው ላይ ቢወጡ ምን ሊሆኑ ነው? ለምን እርሷ በእግዚአብሔር ቀኝ ነው ያለችው፣ ከዚያም ውጪ ሊሏት ነው? ዝም ይላል እንደ ይሄ ህዝብ። ዛሬ እንግዲህ የነገረ ማርያም መነሻው መድረሻ መሰረትን ጉልላትን በኪ ድህነ ዓለም በአንቺ ዓለሙ ዳነ የሚለው ነው። ከዚህ ጋር የምናከብረው ዋናው በዓል የግማደ መስቀሉ በዓል ነው። የእኛ አባቶች የመስቀሉ ፍቅር ነበራቸው። ክርስቶስ ዓለሙን ያዳነበት ሥጋውን የቆረሰበት ደሙን ያፈሰሰበትን መስቀል አግኝተ ነው ብለው ይመኙ ነበር። መመኘት ብቻ ሳይሆን እንደሚያገኙ ያምኑ ነበር። አያችሁ፣ የሁሉ ነገር መሰረት ምንድን ነው? እምነት ነው። ዝም ብሎ መመኘት ቁም ነገር አይደለም። የተመኘሁትን አገኛለሁ ብሎ ማመን ትልቅ ቁም ነገር ነው። አጼ ሰይፋረድ የክርስቶስን መስቀል አግኝቼው ሰግጄለት ተሳልሜው ሀገሬ ተባርካ ኢትዮጵያ ተቀድሳ ብለው ይመኙ ነበረ። ለምን መሰላችሁ? ጽላተ ሙሴን ያልከለከለን አምላክ መስቀሉንም አይከለክለንም ብለው ነው። ትልቅ እምነት አይደለም? ትልቅ እምነት አይደለም? እሳቸው ለጊዜው ባይሳካላቸው ልጃቸው አጼ ዳዊት በ1396 ዓመተ ምህረት ግማደ መስቀሉን ተረክበው መስከረም 10 ቀን በዓል አክብረው ከዚያ በኋላ አረፉ። አሁን ሞቱ ይባላል ወይ? መስቀሉን ያገኘ ሞተ ይባላል ወይ? እመቤታችንን ያገኘ ሞተ ይባላል ወይ? ልጇ ወዳጇ ኢየሱስ ክርስቶስን ያገኘ ሞተ ይባላል ወይ? እናንተ መስቀሉን አግኝታችኋልና የመስቀሉን ጌታ ኢየሱስ ክርስቶስን አግኝታችኋልና እናቱን ድንግል ማርያምንም አግኝታችኋልና
እንዶ ዛሬ ብንሞት ዛሬ ብንሞት ወላዲተ አምላክ ምን ይቆጫል? ምንም የሚቆጭ ነገር የለም። በኪዳን ዓለም ስንልኮ ዛሬ መመሪያታችን ያዳነች እኮ ነው። አላቋረጠችም። እኔ በመኖርበት ሀገር በሰሜን አሜሪካ መቼም ጥበበኞች ናቸው፣ ሳይንቲስቶች ናቸው። ቴክኖሎጂ ያለው እዛ ነው፣ ተመራማሪ ያለው እዛ ነው። መቼም ያሉት ሆስፒታሎች ያሉት ዶክተሮች በጣም ይገርማል፣ በጣም ይደንቃል። ከአይምሮ በላይ ነው። ይሁን እንጂ እመቤታችን ስለሌለቻቸው፣ መስቀሉ ስለሌላቸው፣ አቡነ ተክለ ሃይማኖት ስለሌላቸው በአንድ ዓመት ውስጥ 1,700,000 ሰው ነው ያለቀው። እናንተሳ አላችሁ? ይኸው አላችሁ፣ ከቁጥር አልጎደላችሁ። ይሄ እኮ ነው ብኪድህን ዓለም ማለት። ይሄ እኮ ነው ዓለሙ በአንቺ ዳነ ማለት፣ የሰው ልጅ በጠቅላላ በአንቺ ዳነ ማለት ነው። ዛሬም እየዳናችሁ ነው ማለት ነው። ተመልከቱ፣ ግማደ መስቀሉ ወደ ኢትዮጵያ ከመጣ በኋላ ከአጼ ዳዊት እስከ አጼ ዘርዓ ያዕቆብ ድረስ 30 ዓመታት ተቆጥረዋል። ከስድስት በላይ ነገስታት ነግሰዋል። ለግማደ መስቀሉ ግን ቤተ መቅደስ የሚሰራለት አላገኘም ነበረ። ለምን? እግዚአብሔር የፈቀደለት ብቻ ነው። አሁን እናንተ እዚህ የመጣችሁት እግዚአብሔር ስለፈቀደላችሁ ነው። እግዚአብሔር ያልፈቀደላቸው አልመጡም። እግዚአብሔር ያልፈቀደላቸው አልተገኙም። አጼ ዘርዓ ያዕቆብ ግን ለግማደ መስቀሉ ሥጋው ለተቆረሰበት ደሙ ለፈሰሰበት ቤተ መቅደስ ልስራ ብለው ሲነሱ በራእይ መስቀሌን በመስቀለኛ ቦታ አስቀምጠው፣ በኢትዮጵያ ውስጥ መስቀለኛ ተራራ አለ፣ ስለ ግሸን አልነግራቸው ተባሉ። ደስ አይልም? ድሮ ነገስታቱም ህዝቡም ለእግዚአብሔር የሚታዘዙ ነበሩ። ዛሬ እኔና እናንተ አመፀኞች ነን። ለእግዚአብሔር የሚታዘዝ ጠፋ። መሪዎችም ለእግዚአብሔር አልታዘዝ አሉ፣ ህዝቡም ለእግዚአብሔር አልታዘዝ አለ። ሰው የሚታረድበት ዘመን ደረስን። ሰው ከነ ህይወቱ የሚቃጠልበት ዘመን ደረስን። ግማደ መስቀሉ የተቀመጠበት ቦታ፣ ጽላተ ሙሴ ባለችበት ቦታ፣ በእግዚአብሔር አገር በድንግል ማርያም አስራት አገር ይሄ ሲፈጸም ለምን አናለቅስም? ለምን አናዝንም? በእውነት አጼ ዘርዓ ያዕቆብ ግን እሺ በጀ ብለው ለእግዚአብሔር ታዘዙ። እንደ አንድ ተርታ ሰው ያንን ተራራ ፍለጋ ተንቀሳቀሱ። አንድ የምንናገረው ነገር አለ። የጥንት ነገስታት እንደ ቤተ ክርስቲያንን ያከብሩ ነበር። እንዴ ቀድሞ ያከበረ ማን ነው? ቤተ ክርስቲያን ናት እኮ እነሱን ያከበረች። ቤተ ክርስቲያን ናት እኮ እነሱን ቀብታ ያነገሰች። ቤተ ክርስቲያን እኮ ናት እነሱን ያቆረበች። ስላከበረቻቸው አከበሯት። እልላት እንዴ ወርቅ አልብሳ ስላነገሰቻቸው ወርቅ አለበሷት። ቤተ ክርስቲያን ነው ወርቁን የጸናጽል መቋሚያውን የጸናጽል የወርቅ አደረጉላት። ያከበረቻችሁን ቤተ ክርስቲያን አክብሯት። ያከበረቻችሁን ኦርቶዶክስን አክብሯት። እናንተ ኢትዮጵያውያን ቆመን የምንሄደው በእርሷ ነው። በእኛ ኃይል ነው እንዴ? ከኮቪድ ሄዳን ነው እንዴ? በሰዓታቱ ጸሎት እኮ ነው። በማህሌቱ ጸሎት እኮ ነው። በቅዳሴው ጸሎት እኮ ነው። በመናንያኑ ጸሎት እኮ ነው። ተመልከቱ፣ ስንት እውቀት ያለኝ ያለ ፈረንጅ እንደ ቅጠል እየረገፈ እናንተ ቆማችሁ የምትሄዱት በሃይማኖታችሁ ስለሆነ ሃይማኖታችሁን አክብሩ። መቼም ፈቃድ እግዚአብሔር ሆኖ ግማደ መስቀሉ እዚህም መጥቶ ነበረ።
ሽርሽር አይደለም የመጣው። አያችሁ ይሄ ምዕራብ ሸዋን ምስራቅ ወለጋን እስከ ሱዳን ጠረፍ ድረስ ለመባረክ ነው እዚህ የመጣው። አያችሁ እዚህ ተራራ ላይ ሆኖ መሬቱን ተባርኳል፣ ህዝቡን ተባርኳል። እውነቴን ነው የምለው፣ መሬቱን ተባርኳል፣ እናንተም ተባርካችኋል። በምን? በግማደ መስቀሉ። ከዚያ በኋላ መልአከ እግዚአብሔር በራእይ እየመራቸው ግሸን አምባ ላይ መስቀሉን በክብር ያስቀመጡበት ዕለት ነው ዛሬ መስከረም 21። ይሄ ክብር የግሸን ማርያም ብቻ አይደለም። ይሄ ክብር የመናገሻ ማርያም ብቻ አይደለም። የኢትዮጵያ ቤተ ክርስቲያን ባለችበት ስፍራ ሁሉ ይሄ በዓል ይከበራል። ለምን? ቤተ ክርስቲያን አሐቲ ናት። ቤተ ክርስቲያን አንዲት ናት። የኢትዮጵያ ኦርቶዶክስ ቤተ ክርስቲያን ልጆችን አንድ ነን ያለብንም የተለያየ ቋንቋ ብንነጋገርም የተለያየ ባህልም ቢኖረን በክርስቶስ አንድ አካል ነን። በክርስቶስ አንድ አካል ነን። በክርስቶስ አንድ ቤተሰብ ነን። አይደለም እንዴ? ሚቲ ሌላው ሶስተኛው ደግሞ የዛሬው በዓል ሃይማኖትን የሚያናውጥ አርዮስ የተባለ ሰው ሲነሳ በግዴለሽነት አባቶቻችን ዝም አላሉ። ከአራት ሺህ የሚበልጡ ሊቃውንት በንጉሱ በቆስጦጢኖስ ሰብሳቢነት በኒቅያ ጉባኤ አደረጉ። በቆስጦንጢኖስ መሪነት ለምን? ሃይማኖት ለማቅናት፣ ሃይማኖት ለማቅናት። ከነዚህ መካከል ደግሞ ተመረጡ። እነማን? ሃይማኖታቸው የቀና ምግባራቸው የጸና ንጽህና ቅድስና ያላቸው ባህታውያን የሆኑ መንፈሳውያን የሆኑ ለሃይማኖታቸው መስዋዕትነት የከፈሉ እጅ እግራቸው የተቆረጠ ዓይናቸው የፈረጠ ይገርማቸዋል። እጅ እግራቸው ተቆርጦ በቅርጫት ተሸክሞ ያመጧቸው ሁሉ ነበሩ። ሰለስቱ ምዕት 318 ሊቃውንት አርዮስን ተከራክረው መልስ አሳጥተው ድል አድርገው የኦርቶዶክስ ተዋሕዶ ሃይማኖትን ያጸኑልን ስብሰባ የጀመሩት ዛሬ መስከረም 21 ቀን ብዙሃን ማርያም ትባላለች። አዎ ብዙሃን ማርያም የሁሉ እናት፣ የሁሉ እመቤት፣ የሁሉ ጥላ እመቤታችን ብዙሃን ማርያም አዎ የምትባለው ለዚህ ነው። 318ቱ ሊቃውንት ዛሬ እመቤታችን ቀን ስብሰባ ጀምረው አዳራሽ ውስጥ ሲገቡ 319 ይሆናሉ። ስብሰባውን ጨርሰው ሲወጡ 318 ይሆናሉ። ለካ 319ኛ ሆኖ ከነሱ ጋር የሚሰበሰበው ሁለትም ሶስትም ሆናችሁ ባላ በስሜ በሰበሰባችሁበት እኔ እንገኛለሁ ያለ መድኃኔዓለም ከነሱ ጋር ዛሬ መድኃኔዓለም ከኛ ጋራ ነው። መድኃኔዓለም ባለበት እመቤታችን አለች። እመቤታችን ባለችበት መላእክት አሉ። ስላደመጣችሁኝ ገለጦ ማለት ጀረና ባሳ ብፁዕ አባታችን እግዚአብሔር ይስጥልኝ። የተከበሩ መልአከ ሰላም ያስተላለፉን ልን መልእክትና ከኛ የተሰጠው ግብረ መልስ አልተመጣጠነም እኮ። ግዴላችሁ ምስክርም በሶስት ነው የሚጠራው ተብሏልና ደግላችሁ አመስግኑ። ያካችሁ ያካችሁ አሁን ትምህርታቸውን ካጠናቀቁ ከጨረሱ በኋላ ገለቶማ ብለው ነው የቋጩት። ለምንድን ነው በመጨረሻ ገለቶማ ብለው ትንሽ ሳያክሉበት በዚሁ አንጠልጥለው የሰውት ትሉ ይሆናል። ከዚህ በኋላ የሚነሱት አባቶች በዚሁ እንደሚቀጥሉበት ተስፋ አድርገው ነው። ከኔ ጋር ናችሁ? እግዚአብሔርን አመስግኑ። መልአከ ሰላም ባይ ብዛ
የተነሳ አጥንተ ስጋንና አጥንተ ነፍስን የሚያለመልም መልእክት ነው ያስተላለፉልን። ቃለ ሕይወት ያሰማልን እንላለን። እንግዲህ ከዚህ የሚቀጥለው የብፁዕ አባታችን አባታዊ ቃለ በረከትና ቃለ ምዕዳን መሆኑ ይታወቃል። ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ለቀባ ከነልማ ከነፉረ ቁልቁሉ ዋቀቶኮ አሜን። ክቡራን የመንበረ ፓትርያርክ ጠቅላይ ጽፈት ቤት የየመምሪያው ኃላፊዎች፣ የሀገረ ስብከታችን ልዩ ልዩ ሰራተኞች፣ ክቡር መምህር አባ ሞገስ ኃይለ ማርያም የዚህ ታሪካዊ ጥንታዊ ቤተ ክርስቲያን አስተዳዳሪ፣ ክቡር የዛሬው እንግዳችን መላከ ሰላም ቀሲስ ደጀኔ ሽፈራው በሰሜን አሜሪካ የዴንቨር ደብረ ሰላም መድኃኔ ዓለም ቤተ ክርስቲያን አስተዳዳሪ፣ ክቡራን በዛሬው ዕለት የትምህርት ክፍለ ጊዜያችሁን ጨርሳችሁ የተመረቃችሁ ደቀ መዛሙርት፣ በዛሬው ዕለት በረከት ለማግኘት ከሩቅም ከቅርብም የተሰበሰባችሁ የእግዚአብሔር ቤተሰቦች፣ የእናታችን የእመቤታችን የድንግል ማርያም ወዳጆች እንደምን አላችሁ? እንደምን ሰነበታችሁ? እንደምን አላችሁ? በምሕረቱ በቸርነቱ በረድኤቱ ጠብቆ ዘመናትን እያፈራረቀ የሚመግበን አምላክ አሮጌውን ዘመን አሳልፎ ወደ አዲሱ ዘመን ያሸጋገረን፣ በአዲሱ ዘመን ታላቁን በዓላችንን በሰላም የመስቀሉን በዓል በሰላም እንድናከብር ያደረገን፣ በዛሬው ዕለት በዚህ ቅዱስ ስፍራ ተሰብስበን ስሙን እንድናመሰግን በዓላችንን በእንዲህ አይነት መንፈሳዊ ስነ ስርዓት እንድናከብር የፈቀደልን አምላካችን ልዑለ ባህሪ እግዚአብሔር ስሙ ለዘላለም ይክበር ይመስገን። እንኳን አደረሳችሁ። በገቲን ሲንጌ ለዕለቱ የሚገባውን መንፈሳዊ ትምህርት የሚገባውን ቃለ ወንጌል የወንጌሉ ገበሬ ታላቁ የወንጌል አርበኛ ሐዋርያ ወንድማችን መላከ ሰላም ቀሲስ ደጀኔ ሽፈራው በሚገባ በሚጥም አንደበት አስተምረውናል። እዚህ ላይ መጨመር
አያስፈልግም። የናንተን ጊዜ ማባከን ይሆናል። የእመቤታችን ምስጋና አያልቅም። ቀኑን ሙሉ ስናመሰግናት፣ ስናወድሳት፣ ስንዘምርላት ብንውል እኛም አይደክመንም፣ ሰዓትም አይበቃንም፣ እርሷም አያንስባትም፣ አይበዛባትም። ምስጋናዋ ስለማያልቅ እመቤታችን ድንግል ማርያምን ያከበራት ሰው አይደለም። የቀደሳት፣ ያነጻት፣ ያበቃት፣ የመረጣት ሰው አይደለም። ሰው ባያከብራት፣ ሰው ባያመሰግናት የድንግል ማርያም ምስጋናዋ አይጎልባትም። አዎ ምስጋና አይቀርባትም። ቅዱሳን ሰማያውያን መላእክት እመቤታችን ድንግል ማርያምን እህታችን ይሏታል። አዎ ቅዱሳን ሰማዕታት፣ ጻድቃን፣ ብሩካን እናታችን ይሏታል። አዎ ነቢያት አመስግነዋታል፣ ሐዋርያት አወድሰዋታል፣ ሊቃውንት ዘምረውላታል። ድንግል ማርያምን ለዘመናት ሲያመሰግኗት ነው የኖሩት። ነቢያት በሥጋ ተገልጻ ሳያዩት በትንቢት መነጽርነት አስቀድመው ከፊት አይተው ሲያመሰግኗት ኖሩ። ሐዋርያት በአካል አግኝተዋት ከልጇም ከእሷም ጋር አብረው በልተው ጠጥተው ተባርከው ዘምረውላታል፣ አመስግነዋታል። ሊቃውንት አባቶቻችን የነቢያትን ትንቢት መሠረት አድርገው የሐዋርያትን ዓይን ዓይን አድርገው ጆሮአቸውን ጆሮ አድርገው እንዳዩት ከቃሏ እንደሰሙ አድርገው ዘምረውላታል፣ አመስግነዋታል። ምስጋናዋ ግን እስከ ዛሬም አያልቅም፣ እስከ ዘላለምም አያልቅም። ምክንያቱም የእግዚአብሔር ምስጋና ያልቃል? አያልቅም። ዓለም ከመፈጠሩ በፊት እግዚአብሔር በባህሪው ሲመሰገን ኖሯል። ዓለም ከተፈጠረ በኋላ ደግሞ በፍጡራን በመላእክት በሰው ልጆች አዎ ሲመሰገን ኖሯል። ወደፊትም ለዘላለም ዓለም ምስጋናው አይቋረጥም። የእግዚአብሔር ምስጋና አይቋረጥም። የድንግል ማርያም ምስጋና ደግሞ ቅድም እንደተነገረው ወትቀውም ንግሥት በየማንከ፣ ድንግል ማርያም በጌታ ቀኝ ስለምትቆም የእግዚአብሔር ምስጋና እንደማይቋረጥ ሁሉ የእሷ ምስጋና አይቋረጥም። ሊቃውንቱ ድንግል ማርያምን ሲያመሰግኗት ብኪ ግርማ ራእይ ዘየአቢ እምግርማ ሱራፌል ወኪሩቤል። አዎ ድንግል ሆይ ያንቺ መፈራት፣ ያንቺ ግርማ፣ ያንቺ ጸጋ፣ ያንቺ ስጦታ
ከኪሩቤል መንበሩን ከሚሸከሙ ከሱራፌል መንበሩን ከሚያጥኑ ያንቺ ይበልጣል። ቅድም መላእክት ምናችን ይሏታል ነው ያልኳችሁ። ምናችን ይሏታል? እህታችን። ነገር ግን እህታችን እንኳን ቢሏት ክብራቸው ከድንግል ማርያም ክብር አይተካከልም። የድንግል ማርያም ክብር ይበልጣል ነው ያለው አባ ኤፍሬም። ስለዚህ ያንቺ ግርማ፣ ያንቺ ስጦታ፣ ያንቺ ጸጋ ከመላእክትም ስለሚበልጥ፣ አዎ ላንቺ ይደለክ ትሳሊ በንቲያነ ከነሱ ይልቅ ለእኛ ለኃጢአተኞች ለበደለኞች ልጆችሽ ትለምኝልን ዘንድ ይገባሻል። ድንግል ማርያም በልመናዋ ከልጇ ከወዳጇ ታማልደን። የድንግል ማርያም ልመናዋ ሀገራችንን ሰላም ያደርግልን፣ ሕዝባችንን ሰላም ያደርግልን፣ ያሳለፍነውን ጊዜ ያለንበትን ሁኔታ ሁላችንም እናውቀዋለን። ቅድም መልአከ ሰላም ምስክርነት ሲሰጡ በተለይም አሁን ከመጣው ወረርሽኝ በሽታ በቴክኖሎጂ በስልጣኔ በጥበባቸው በሙያቸው ከኛ የተሻሉ ሀገሮች ከመጣባቸው ሞት ማምለጥ አልቻሉም። ይልቁንም እንደ ቅጠል ረገፉ ነው ያሉት። እኛ ግን ድንግል ማርያምን ይዘን አምላካችን እግዚአብሔርን ይዘን ከሞት አመልጠናል። እግዚአብሔር ይክበር ይመስገን። በእውነቱ በእኛ የኑሮ ዘይቤ በእኛ እንዲህ አንድ ላይ ሆነን በዓል በማክበራችን እንዲህ አንድነት ታጭቀን በመገኘታችን ማን ማምለጥ ይችል ነበረ? ከሞት ማን ያመልጥ ነበረ? በማን የተረፍነው? አመስግኑት እግዚአብሔር። ብዙ መከራ አሳልፈናል። ብዙ ሀዘን አሳልፈናል። ጦርነቱም ሰላም ማጣቱንም እርስ በርስ መገዳደሉንም የሰው ልጅ ደም በምድር ላይ እንደ በግ ደም እየፈሰሰ በሀገራችን ላይ ታይቶ የማይታወቅ ተሰምቶ የማይታወቅ ክፋት የክፋት ጥግ በአባቶቻችን ዘመን ያልሰማነው በአባቶቻችን ዘመን ያላዩት በእኛ ዘመን አይተናል። እግዚአብሔር ይህንን ሁሉ በቃችሁ ይበለን፣ ያስወግድልን። በአሁኑ ዘመን ቤተ ክርስቲያናችን ተፈትናለች። ምእመናን ተፈትነዋል። ሃይማኖታችን ተፈትናለች። እንደ ሀገርም እንደ ሕዝብም ብዙ ፈተና አሳልፈናል። አሁንም ብዙ ፈተና ላይ እንገኛለን። ይህንን ሁሉ የሚያስወግድልን የማን ኃይል ብቻ ነው? የማን ኃይል ብቻ ነው? የእግዚአብሔር ኃይል ያስወግድልን። አዎ እኛ ኃይላችን
ምንድነው ኃይላችን? ተናገሩ። ኃይላችን ምንድነው? መስቀል ኃይልነ፣ መስቀል ጽነነ እያለን የምናመሰግነው ኃይላችን ምንድነው? ሲነገሩ አዎ መስቀል ነው። መስቀል ገዳይም ነው አዳኝም ነው። በመስቀል የሞተም አለ የዳነም አለ። መስቀል የሁለቱም መሳሪያ ነው። መሳሪያ ነው መስቀል። የገደለውን ገሏል፣ ያዳነውንም አድኗል። በመስቀል የሞተ ማን ነው ሲነገሩ? በመስቀል የሞተ ማን ነው? ዲያብሎስ ነው። ጠላታችንን በመስቀል የገደለው መድኃኒታችን ኢየሱስ ክርስቶስ ነው። ኢየሱስ ክርስቶስ በመስቀል አልሞተም፣ መስቀል ላይ ነው የሞተው። እሺ ገብታችኋል? በመስቀል መሞትና መስቀል ላይ መሞት የተለያዩ ናቸው። ኢየሱስ ክርስቶስ በመስቀል ላይ ነው የሞተው። በመስቀል ግን የገደለው ማን ነው? ጠላታችን ዲያብሎስን ነው። በመስቀል የዳነውስ ማን ነው? ማን ነው የዳነው? እስቲ የዳናችሁ እግዚአብሔርን አመስግኑ። ችንን የሚያጣላንን የሚያገዳድለንን እርስ በርስ የሚያጋጨንን ጠላታችንን ዲያብሎስ በመስቀል የገደለልን አምላካችን አሁንም ጥላችንን ያስወግድልን፣ እርስ በርስ የሚያዋጋንን ያስወግድልን፣ እርስ በርስ የሚያለያየንን ያስወግድልን። አዎ የሚያልቁት በግራም በቀኝም በሰሜንም በደቡብም በምስራቅም በምዕራብም የሚሞቱት ክርስቲያኖች ናቸው። እውነታ ይመስላችሁ? አዎ በየሜዳው የሚፈሰው የክርስቲያኖች ደም ነው። አዎ ይህንን ያስቆምልን አምላካችን። አሜን። ሀገራችንን የሰላም ሀገር ያድርግልን። አሜን። ህዝባችንን የሰላም ህዝብ ያድርግልን። አሜን። ይብቃን መለያየቱ፣ ይብቃን ፍቅር ማጣቱ፣ ይብቃን። አልጠቀመንም እርስ በርስ መለያየቱ፣ እርስ በርስ ደም መፋሰሱ አልጠቀመንም። ይብቃ። አዎ ይብቃ። ሀገራችን የሃይማኖት ሀገር ና ሀገራችን የቅዱሳን ሀገር ና የሰማዕታት የጻድቃን ሀገር ናት። የሚመሰገኑባት እግዚአብሔር የሚመሰገንባት ሀገር ና ህዝባችን እግዚአብሔርን የሚያመሰግን ጦሙን እያደረ ለእግዚአብሔር እልል እያለ የሚያጨበጭብ ህዝብ ነው። የእኛ ህዝብ ጦሙን እያደረ ጦሙን እየዋለ እግዚአብሔርን የሚያመሰግን ህዝብ ነው። አዎ ይህ ህዝብ መከራ ይበቃዋል፣ ስቃይ ይበቃዋል፣ ጦርነት ይበቃዋል፣ ደም መፋሰስ ይበቃዋል። አዎ አሁን የያዝነው አዲስ ዘመን የሰላም እንዲሆን እንመኛለን። የይቅርታ እንዲሆን እንመኛለን። የሰላም ዘመን ያድርግልን። የበረከት ዘመን ያድርግልን። የፍቅር ዘመን ያድርግልን። እመቤታችን ድንግል ማርያም በአማላጅነቷ አትለየን። እግዚአብሔር ይባርካችሁ፣ እግዚአብሔር ይቀድሳችሁ። ይበቃል ብዬ ድንገት ነው ተሳስቼ ነው የጨመርኩበት። የመላከ ሰላም ይበቃ ነበረ፣ መጨመር አያስፈልግም ብዬ ነው አይደል የጨመርኩበት። ይቅርታ ግን ሳ
አላሳለፍኩ። እግዚአብሔር ይባርካችሁ። አሜን። እግዚአብሔር ይቀድሳችሁ። ዛሬ መላከ ሰላም ቀሲስ ደግ ካልቻላችሁ ግማሽ ኩንታል፣ ካልቻላችሁ ሩብ፣ ካልቻላችሁ 10 ኪሎ፣ በጭራሽ ካልቻላችሁ ትችላላችሁ። ቤተልሔሙ ፈርሷል፣ ሊፈርስ ነው፣ 6 ወር ነው የቀረው፣ ተባብረን እንስራው። እግዚአብሔር ይባርካችሁ። አትጨነቁ፣ ይሰሩታል። አትጨነቁ፣ አትጠበቡ። ቤተ የድንግል ማርያም ልጆች እያሉ ቤተልሔሙ አይፈርስ፣ ልጆቹ አይራቡ፣ እኛ ጤና አይደል? አዎ። ሰላም ይስጠን። አሜን። ፍቅር ይስጠን። አሜን። አንድነት ይስጠን። አሜን። እግዚአብሔር ይባርካችሁ። አሜን። ዋቀዮ ሲናይ ቢሱ። አሜን። ዋቀዮ ሲናይ ጉ። አሜን። ዋቀዮ ሲናይ ቁልቁልሌሱ። አሜን። በየኬኛ በየነጋ በየጃለላ በየተኩማኑ ፋታሲሱ። አሜን። ኡመተ ኬኛ ነጋ ፈይናኑ አይጉ። አሜን። ሁንደኬ ሰው ዋቀዮ ሲናይ ቢሱ። አሜን። ከደና ፈ ቢቁልቁልሌቲ ዱርቤ ማርያም አደ ኬኛ እንደ ኬኛዎች ናቶ። አሜን። ከደና ቁልቁሉታኑ አይጉ። ዋቀዮ ሲናይ ቢሱ። ዋቀዮ ሲናይ ጉ። ወረዱ ኩብሰተን ኖፋ ፈይሱ። ወረበቆተን ኖፋ ማሩ። ዳይመን ኖፋ ጉድሱ። ማንጉዶ ኖፋ ጀጀቤሱ። ዋቀዮ ሲናይ ቢሱ። በዓላችንን የሰላም በዓል የበረከት በዓል ያድርግልን። የእናታችን የእመቤታችን የድንግል ማርያም በረከቷ ረድኤቷ አማላጅነቷ ይጠብቀን። ሀገራችንን ኢትዮጵያን ጽኑ ሰላም ያደርግልን። ሕዝባችንንም በሰላምና በፍቅር በአንድነት በስምምነት ይጠብቅን። ሕፃናቱን ልጆቹን በጥበብ ባይምሮ በእውቀት በሃይማኖት ያሳድጉ። ያኖር ሽማግሌዎቹን በእድሜ በየቤታቸው ባበሩ ጠብቃችሁ አባታችን ወደ ተንደራ ዋቅ ሲናይኩ
የተነሳ የሥራ ኃጢአት ኢየሱስ ክርስቶስ ስለ ኃጢአቱ ኃጢአቱ ሁሉ ዝቅጠ እና የሥራ ኃጢአት እግዚአብሔር ይፍታል። ሁሉ በእርሱ ሆነ ተከናወነ